ሰላም ተማሪዎች በዚህ ቪዲዮ ስለ ናራል ነምበርስ ወይም በአማርኛው መቁጠሪያ ቁጥር ብለን ስለምንጠራቸው እና ሆል ነምበርስ ወይም በአማርኛው ሙሉ ቁጥሮች ብለን ስለምንጠራቸው የቁጥር አይነቶች ምንነት እንማራለን በክፍላችሁ ውስጥ ያሉትን ተማሪዎች እስኪ ለመቁጠር ሞክሩ ምን ያክል ይሆናሉ እሺ ሌላ ጥያቄም ጠይቃችሁ እዚህ ላይ እዚህ ያሉት ተማሪዎችን በዚሁ በተመሳሳይ መንገድ መቁጠር እንደሚቻለው ሁሉ አንድ ክፍል ውስጥ ምንም አይነት ተማሪዎች ባይኖሩን ተማሪዎች ባይኖሩን? እዛ ውስጥ ያሉትን ተማሪዎች ብዛት ስንት ብለን እንገልጸዋለን ቀደም ሲል በክፍላችሁ ውስጥ የነበሩትን ተማሪዎች ለመቁጠር ያደረጋችሁት አንድ ሁለት ሶስት አራት እያላችሁ ነበር የቆጠራችሁት እንደዚ አይነት ቁጥሮችን የያዘው የቁጥር መደብ ናራል ነንበር ብለን እንጠረዋለን ወይም መቁጠሪያ ቁጥር እንለዋለን ስለዚህ ናራል ነንበር ማለት ስለዚህ መቁጠርያ ቁጥር የምንለው አንድን ሁለትን ሶስትን አራትን እና ሌሎችንም ለመቁጠር የምንጠቀምባቸውን ቁጥሮች የያዘው ስብስብ ነው ማለት ነው እነዚህን የቁጥር አይነቶች በቁጥር መስመር ብናስቀምጣቸው እዚህ ላይ እንደምታዩት በቀዩ ላይ ያረፉት አንድ ሁለት ሶስት አራት አምስት እያለ የሚቀጥሉት ቁጥሮች በሙሉ ምን ይባላሉ ናራል ነንበርስ ይባላሉ እዚህ ላይ ቅድም ባዶ ክፍልን ልንገልጽ የሞከርንበት ነገር አለ ባዶ የሚል እሱ ከናራል ነንበር የወጣ ነው ያን እንዴት እንደምንገልጸው ቀጥሎ እናያለን መቁጠሪያ ቁጥሮቹን የያዘውን ስብስብ በእንግሊዝኛው ናራል ነንበርስ ብለነዋል ይሄ የያዘው አንድ ሁለት ሶስት አራት እና ሌሎችንም ሲሆን ቀደም ብሎ ባዶን ነገር ልንገልጽበት የምንችለው ነገር በዛ የተካተተ አልነበረም እዚህ ላይ የምናየው ሴት ኦፍ ሆል የምንለው ከመቁጠሪያ ቁጥሮች በተጨማሪ ዚሮን የያዘው ሴት ስለዚህ ያ የሚገለጽበት ደግሞ እንደዚህ ደብል ስራክ ያለው ደብሊው ሆኖ ዚሮን አንድን ሁለትን ሶስት ከናቹራል ነንበር የሚለየው ዚሮን ዚሮውን በማካተቱ ነው ስብስቦችን ልንገልጽ የምንችልበት ሌላኛው አማራጭ ቬን ዲያግራም የምንለው ወይም በእንደዚህ አይነት ቅርጽ ሰርክል የመሰሉ ነገሮች ሰርተን በውስጡ የሚካተቱትን አባላት በመተንተን የምንገልጽበት መንገድ ነው እዚህ ላይ እንደምታየቱ ምስሉ ላይ ናራል ነንበርስ የምንለው አንድን ሁለትን ሶስትን አራትና ሌሎችንም ከዛ በላይ ያሉትን ቁጥሮች የያዘ ሲሆን ሆል ነምበር ከናራል ነንበር በተጨማሪ ማንን ይዟል ዜሮ ይህን ቀደም ብሎ በነንበር ላይንም ለማየት ሞክረናል ስለዚህ ናራል ነንበርን እና ዚሮን የያዘው ሆል ነንበር እንለዋለን በነበር ላይን ወይም በቁጥር መስመር ላይ ስናየው እዚህ የምታዩት በቀዩ ላይ ያረፉት አንድ ሁለት ሶስት አራት እያለ ወደዚህ የሚቀጥለው በሙሉ ናራል ነንበርስን የሚያካትት ወይም ናራል ነንበርስን የያዘ ሲሆን ከዛ በተጨማሪ ዜሮ ካስገባን ግን ይህ ምን ይሆናል ሴቶፎል ነምበርስ ይሆናል ማለት ነው ስለዚህ ሴቶፎል ነምበርስ የምንለው ማንን ይዟል ሴቶፍ ናራል ነምበር ይዟል ከዛ በተጨማሪ ዚሮ ይዟል ማለት ነው ከዚህ ቀጥሎ ያሉትን ጥያቄዎች ቪዲዮን ፖዝ በማድረግ ለመመለስ ሞክሩ የመጀመሪያው ጥያቄ ዋት ታይፕ ኦፍ ነምበር ካታጎሪ ዩ ቱ ካንት ነምበር ኦፍ ፒፕል ኢን ሲቲ ምንድነ የሚለን በአንድ ከተማ ውስጥ የሚኖሩ ሰዎችን ለመቁጠር የምንጠቀምበት የቁጥር መደብ የትኛው ነው ወይም ምን አይነት የቁጥር መደብ እንጠቀማለን እዚህ ላይ ከተማው ሰው ያለበት ሊሆን ይችላል ሰው የሌለበት ከተማ ሊኖር ይችላል በአንዳንድ ሁኔታ ለምሳሌ ጦርነት በሚኖርበት ጊዜ ከተሞች ባዶ ሊሆኑ ይችላሉ ስለዚህ በዛ ከተማ ውስጥ ያሉትን ሰዎች ብዛት የምንቆጥርባቸው የቁጥር መደቦች የትኞቹ ናቸው ነው ጥያቄ መልሱ ሰውን ሆነ እንስሳትን ወይም ሊከፋፈሉ የማይችሉ ነገሮችን የምንቆጥረው ናራል ነምበር ወይም ደግሞ ሆል ነምበር ካታጎሪ ውስጥ ይሆናል ሆል ነምበር የምንጠቀምበት ያው እንደነገርኳችሁ ዚሮ የሚኖርበት ጊዜ ምንም ሰው የሌለበት ከተማ ከሆነ ዚሮ እንጠቀማለን ሰዎች ካሉ ደግሞ በሆል ነምበር ውስጥ ያለ ስለሆነ ናራል ነምበርንም እንደዚሁ እንጠቀማለን ማለት ነው ስለዚህ ከሁለት አንዱ ካታጎሪ ልንጠቀምበት እንችላለን ሁለተኛው ጥያቄ What are the numbers represented by letters on the number line? በቁጥር መስመሩ ላይ በፊደል የተገለጹት ቁጥሮች እነማን ናቸው ነው የተባለው እዚህ ጋር እንደምታዩ ዚሮ አለ ከዛ አንድ አለ ከዛ ሁለት አለ ቀጥሎ የሚመጣው በሁለትና በአራት መካከል ኤ ተብሏል ስለዚህ ያ ቁጥር ማን ነው ከዛ ደግሞ አራት ይልና ቢ ብሎ ከዛ ስድስት በአራትና በስድስት መካከል ማን አለ ከዛ ሰባት ከዛ ሲ እና ዘጠኝ ይላል ቁጥሮቹ ስለዚህ በሌተሮቹ የተገለጹት ቁጥሮች ኤ 3 ሲሆን ቢ አምስት ነው ሲ ደግሞ ስምንት ነው